ሰላም በዚህ ቪዲዮ ሌክቸር ደግሞ ቲዮሪስ ኦፍ ኢንተርናሽናል ሪሌሽን ወይም የዓለም አቀፍ ግንኙነት ቲዮሪዎች ምን ይላሉ የሚለውን እናያለን ማለት ነው። ሶ ፖለቲክስ ኦፍ ግሎባል ኢንተራክሽን ኢዝ ሞር አክሰሲብል ናው ኢን ዘ ፕሬዘንት ኤጅ ዛን ኢት ኤቨር ሃዝ ቢን ኢን ዘ ፓስት። እንግዲህ ከበፊቱ አሁን በጣም ብዙ አይነት ቲዮሪዎች አሉ አክሰሲብልም ናቸው ማለት ነው። ሶ ሪሌሽንሽፕ which takes place across state boundaries seems therefore to include interaction involving not only the diplomatic corps or representatives of our individual states but the business communities, the media, the charitable organizations and so on, right? Theories of international relation allows us to understand and try to make sense of the world around us through various lenses, each of which represent a different theoretical perspective, right? እንግዲህ እነዚህ ቲዎሪዎች በተለያየ እይታ ኢንተርናሽናል ሪሌሽን የሚለውን ነገር በተለያየ እይታ እንድናየው ነው የሚያደርጉን ማለት ነው። ራይት በተለያየ እይታ እንድናይ ነው የሚያደርጉን ማለት። ለምሳሌ አይዲያሊዝም ወይም ሊበራሊዝም የሚሎች ስናያቸው ማለት ነው። አይዲያሊዝም ወይ ሊበራሊዝም ተመሳሳይ ናቸው። ራይት ሶ ዋዝ ሪፈር ቱ አስ ኢትዮጵያን ቲዮሪስ ነው። ምን በመባል ይታወቃል? ኢትዮጵያን ቲዮሪ ተብሎ ኢትዮጵያን አይደለም ኢትዮጵያን ቲዮሪ እና ኢትዮጵያን ቲዮሪ ማለት የሆነ ፐርፌክት የሆነ ወርልድ ማለት ነው። ራይት ሁሉ ነገር የሞላበት ሁሉ ነገር የተስተካከለበት ምንም ችግር የሌለበት ሰላም የሆነበት በቃ ዝም ብሎ የሆነ አይዲያል የሆነ ማለት ነው። ራይት አይዲያሊዝም ነው። አይዲያል የሆነ ኢንቫይሮንመንት ምንም አይነት ጥላቻ የሌለበት ሁሉ ነገር የተሟላ ማለት ነው። ጀስት እንደዛ ለማለት ነው ኢትዮጵያን ቲዮሪ ማለት ነው። ሶ ቪው ሂውማን ቢንግስ አስ ኢኒትሊ ጉድ ኤንድ ቢሊቭ ፒስ ኤንድ ኤ ሃርሞኒ ቢትዊን ኔሽንስ ኢዝ ኖት ኦንሊ አቺቬብል በት ዲዛይረብል ነው። እንግዲህ የሰው ልጆች በተፈጥሮ ምንድን ናቸው? ዜይ አር ኢኒትሊ ጉድ በተፈጥሮ ጥሩ ናቸው። ኤንድ ቢሊቭ ፒስ ኤንድ ሃርሞኒ በሰላምና አንድ ላይ በመሆን ደስ ይላቸዋል፣ ይደሰታሉ፣ ያምናሉ ነው የሚለው። ሶ ኢዝ ኖት ኦንሊ አቺቬብል በት ዲዛይረብል ነው። ይህ ነገር ምንድነው? አቺቬብል ብቻ ሳይሆን ዲዛይረብል ነው፣ ይሳካል ነው የሚለው። ሶ ኢማኑ ካንት ምንለው ሰው ነበረ በዚህ ቲዮሪ ላይ። ኢማኑ ካንት ምንለው ዲቨሎፕድ ዘ አይዲያ። እንግዲህ ኢማኑ ካንት ምንለው ይህን አይነት አይዲያዎችን ዲቨሎፕ አድርጓል ማለት ነው። ሶ ስቴትስ ዛት ሼር ሊበራል ቫሊዩስ ሹድ ሃቭ ኖ ሪዝን ፎር ጎይንግ ቱ ዋር አጌንስት ዋን አናዘር። እንግዲህ ሊበራል የሆኑ ቫሊዩ ሼር የሚያደርጉ እንደዚህ ጥሩ የሆነ ነገር በተፈጥሮ ጥሩ የሆኑ ሰዎች ባህሪያቸው ጥሩ የሆነ በአንድ ላይ መኖር የሚፈልጉ ሰላም ያላቸው እነዚህ ሊበራል የሆኑ ቫሊዩ ሼር የሚያደርጉ ማህበረሰቦች ምንም ምክንያት የላቸውም ወደ ጦርነት ለመሄድ ማለት ነው። ወይም ጦርነት የሚባል ነገር አያስፈልጋቸውም፣ አይገጥሙም ማለት ነው። ሶ the moral liberal state that there were in the world the more peaceful it would became ነው። እንግዲህ በጣም ሞር ሊበራል ሲሆኑ ስቴቶች በጣም አይዲያል ወይም ሊበራል በሆኑ ቁጥር ምንድነው በጣም ዓለማችን ምን እየሆነች ሰላም በጣም እየሆነች ትሄዳለች ነው የሚሉት። ሶ ሲንስ ሊበራል ስቴትስ አር ሩልድ ባይ ዘ ሲቲዝንስ እንግዲህ ሊበራል ስቴቶች ሊበራል ስቴት ምንላቸው የሚመሩት በማን ነው? በሲቲዝኖች በዜጎች ነው። ኤንድ ሲቲዝንስ አር ሪሊ ሪስፖንሲብል ቱ ዲዛይር ዋር ነው። እንግዲህ ሲቲዝኖች እነዚህ ደግሞ ዜጋዎች ደግሞ ምን ናቸው? በተፈጥሮ ጥሩ ናቸው ብለናል። ስለዚህ ምንድን ነው እነዚህ ሲቲዝኖች ጦርነት ደግሞ አይፈልጉም ነው። ስለዚህ አገር ሰላም ይሆናል ነው የሚሉት ማለት ነው እነዚህ ብለው የሚያምኑት። ሶ ሂዝ አይዲያስ ሃቭ resonated and continue to be developed by modern liberals, most notably in the democratic peace and theories, right? እንግዲህ የሱ አይዲያው ምንድነው? ሞደርን ሊበራል ወይም ሞስት ኖቴብሊ ኢን ዘ ዲሞክራቲክ ፒስ ቲዮሪ ይሄዳል ማለት ነው። ዲሞክራቲክ ፒስ ቲዮሪ ተብሎ ይጠራል ማለት ነው። which composites democracy do not go to war እነዚህ ዲሞክራቲክ የሆኑ አገሮች ምንድነው ወደ ጦርነት አይሄዱም ማለት ነው። for the version reason ካንትስ outline ነው። እንግዲህ ካንት ነው ያለው ኢማኑኤል ካንት ነው ይሄን ብሎ ካንት የሚባለው በሲቪክስ ታውቁት ይመስለኛል።
ይህን ያለው እሱ ነው ማለት ነው። ሶ ሊበራልስ ሃቭ ፌዝ ኢን ዘ አይዲያ ዳት ዘ ፐርማነንት ሴሴሽንስ ኦፍ ዋር ኢዝ አን አቴኔብል ጎል ነው ራይት። ሶ እንግዲህ ፈጽሞ ጦርነት ማቆም ምንድነው የሚቻል ነው ይቻላል፣ በቃ ጦርነት ማቆም ይቻላል ብሎ ነው የሚያምኑት። ዩናይትድ ስቴትስ ፕሬዚደንት ውድሮ ዊልሰን ምንለው አድሬስድ ሂዝ ፌመስ 14 ፖይንት ኦን ዘ ዩናይትድ ስቴትስ ኮንግረስ። እንግዲህ የአሜሪካ መሪው የነበረው ውድሮ ዊልሰን የሚባለው 14 ፖይንቶችን ለዩናይትድ ስቴትስ ኮንግረስ አቅርቧል። 14 ነጥቦች ማለት ነው። the last of his point was to create general association of nation which becomes the league of nation። እንግዲህ የሱ ፖይንቶች ምን ነበር? አንደኛው ፖይንት ምን ነበር? የመጨረሻው ፖይንት ምን ነበር የሚለው አሶሲዬሽን ማቋቋም አለብን። ኔሽን አሶሲዬሽን ወይም የአገሮች ማህበር ማቋቋም አለብን ብሎ ነበር ያሰበው። ይህም በመጨረሻ ማን ሌግ ኦፍ ኔሽን ተመሰረተ ማለት ነው በአሜሪካው ፕሬዚዳንት ውድሮ ዊልሰን አማካኝነት ማለት ነው። በሱ መጨረሻ ፖይንቱ so it was created largely for the purpose of overseeing affairs between states and implementing as well as maintaining international peace ነው። እንግዲህ የተቋቋመበት ምክንያት ምንድነው? ዓለም አቀፋዊ ጉዳዮችን ለማየት ለማሰስና በስቴቶች መካከል እነዛን ጥሩ አይነት ግንኙነቶችን ለማምጣት ነው እና ደግሞ ሜንቴኒንግ ኢንተርናሽናል ፒስ ነው። ዓለም አቀፋዊ ጸጥታን ለማስከበር ነው ዩናይትድ ወይም ሌግ ኦፍ ኔሽን ምንለው የተመሰረተው ራይት። ሶ ሊበራል ኢንተርናሽናሊዝም ምንላቸው እነዚህ ሊበራሊዝም ያልናቸው እስካሁን የምናያቸው ከ1919 እስከ 1930 the discipline was dominated by its conventional refer was liberal internationalism ብለው ይጠሩ ነበር ማለት ነው። So primary concern of this approach was that conditions which had led to the outbreak of First World War and devastations which followed should not be allowed to occur in the future. እና በዚህ የመጀመሪያው የዓለም ጦርነት outbreak of the First World War ተጀመረ ማለት ነው። የአንደኛው የዓለም ጦርነት እንግዲህ ተጀመረ። ይህኛው የተመሰረተበት ምክንያት outbreak of the First World War and the devastation which followed should not be allowed to occur። ስለዚህ ልክ እንደ አንደኛው የዓለም ጦርነት ያለ ሌላ ጦርነት እንዳይካሄድ ነበር ማለት ነው። እነዚህ ሊበራል ኢንተርናሽናሊዝሞች ዋና ዓላማቸው ማለት ነው። it suggests that the prospect for eliminations of war lie with preference for እንግዲህ ጦርነት ለማብቃት ምንድን ነበር እነዚህን መምረጥ አለብን ብለው ነው የሚያመኑት። ለምሳሌ ዲሞክራሲን አርቲክሮሲ ምንለው ለምሳሌ አንድ ሀገር በጥቂት መሪዎች ብቻ በምትገዛበት ጊዜ ምን ይባላል ማለት ነው? አርቲክሮሲ እንለዋለን። ከዛ ይልቅ ዲሞክራሲ ስንመርጥ አሪፍ ነው። ፍሪ ትሬድ ኦቨር አውታርኪ ፍሪ ትሬድ ምንለውን ነገር ስናቋቁም ኮሌክት ሴኪሪቲ ኦቨር ዘ ባላንስ ኦፍ ፓወር ከማድረግ ይልቅ ኮሌክቲቭ የሆነ ሴኪሪቲ ማለት ኮሌክቲቭ ሴኪሪቲ ማለት አገሮች በአንድ ላይ ስብስብ ብለው ተሰባስበው የጋራ ደህንነት ወይም ራስን የመከላከል ስራ በሚሰሩበት ጊዜ ማለት ነው። እንደዚህ በሚደረግበት ጊዜ ሰላም ይመጣል ነው የሚለው። በዚህ ጊዜ ምን ይሆናል የሚለው ኢሳጀዛ ዘ ፕሮስፔክት ኦፍ ዘ ኤሊሚኔሽን ኦፍ ዋር ራይት ኤሊሚኔሽን ኦፍ ዋር ይመጣል ማለት ነው። ጦርነት ማስወገድ ይቻላል ነው የሚሉት። So the two interrelated ideas that emerge from Kant's reflection on a prospectual peace centered on democratic governance and አንደኛው ዲሞክራቲክ ገቨርናንስ ነው። the other one institutionalized law governed relation of cooperation between states ነው right። the other one is two form of pillars of liberal internationalism ናቸው። ለምሳሌ ዲሞክራሲና ፍሪ ትሬድ ምንላቸው ዋና ፒላር ናቸው፣ ዋና ምሰሶ ማለት ለምን ለሊበራል ኢንተርናሽናሊዝም ሰላም ያለው አገር ወይም ኢንተርናሽናሊዝም ሊበራል ነፃነት ያለበት ዓለም አቀፍ ለማመስረት ዲሞክራሲና ፍሪ ትሬድ ልክ ዋና ምሰሶ ናቸው ማለት ነው። a system of collective security
ይሄ ኮሌክቲቭ ሴኩሪቲ የምንለው ሲስተም was advocated to replace antagonistic alliance system with an international order based on the rule of law and collective responsibility። ኮሌክቲቭ ሴኩሪቲ የምንለው ምንድን ነው? አንታጎኒስቲክ የሆኑ አላያንሶችን ማስወገድ ነው። ሪፕሌስ ማድረግ ማለት እነዚህ ተቃራኒ የሆኑ አሊያንስ ፈጥረው ምናምን በግሩፕ ነው ምናምን ምን አድማ ነው አድማ የምንለው ነገር ማለት ነው። ልክ እንደ አድማ እሱን በምን ማድረግ በኮሌክቲቭ ሴኩሪቲ መተካት ማለት ነው። ምክንያቱም ይሄ አድማ የምንለው ነገር ወይም ይሄ አንታጎኒስቲክ አሊያንስ የምንለው ነገር ሽፍት ካረገ ምንድን ነው ፓወሩ ሽፍት ካረገ ከፍተኛ የሆነ ውድመት ያስከትላል ራይት። ስለዚህ ኮሌክቲቭ ሴኩሪቲ ግን በጣም የተሻለ ነው ማለት ነው። ሶ ዘ ሌግ ኦፍ ኔሽን ኮላፕስ እንግዲህ ሌግ ኦፍ ኔሽን የምንለው ነገር እነዚህ ሊበራሊዝም ወይም አይዲያሊዝም የምንላቸው የሚተማመኑበት ምን ሆነ? ኮላፕስ ሆነ፣ ወደቀ ወይም አውትብሬክ ሆነ ማለት ነው። ሁለተኛ ዓለም ጦርነት ተነሳ ማለት ነው ራይት። ወይም ዘ ሌግ ኮላፕስ ዲው ቱ ዘ አውትብሬክ ኦፍ ሰከንድ ወርልድ ዋር በ1939 ማለት ነው። ኢት ፌለር ቢካምስ ዲፊካልት ፎር ሊበራልስ ቱ ኮምፕሬንድ አስ ኢቨንት ሲምድ ቱ ኮንትራዲክት ዜር ቲዮሪስ። እንግዲህ ምንድን ነው ቲዮሪያቸውን ምን ማድረገው ማለት ተቃረነባቸው ማለት ነው። ሁለተኛ ዓለም ጦርነት ሲነሳ የነሱ ቲዮሪ እንዳለ ምን ሆነ? ተጻረረባቸው ማለት ነው። ምክንያቱም የሰው ልጅ ጥሩ ነው ምናምን ብለው የነበረው ወይም እንደዚህ አንድ አርጎም ልክ አንድ የሆነ ናሽናል የሆነ ልክ እንደ ሌግ ኦፍ ኔሽን ያለ ሁሉንም ሀገር እንትን ሚል ከመሰረትን ምንም ሰላም ነው የሚሆን፣ ምንም ጸባይ አይመጣም ያሉት ብሬክ አፕ ሆነባቸው ማለት ነው። ስለዚህ ቲዮሪያቸው ምን ሆነ ማለት ነው? ኮንትራዲክት አደረገባቸው። ሶ ሊበራሊዝም ፌል ቱ ሪቴን ስትሮንግ ሆልድ ኤንድ ኒው ቲዮሪስ ኢመርጅ ቱ ኤክስፕሌን ኮንቲኒዩንግ ፕሬዘንስ ኦፍ ዋር። ስለዚህ ሌላ ቲዮሪዎች መምጣት ጀመሩ ማለት ነው። ምክንያቱም ሊበራሊዝም ምን ሆነ? ውድቅ ሆነባቸዋል። ኢንተርናሽናል ለው የሚለውን ስናይ ዓለም አቀፍ ሕግ የምንለው it refers to the body of customary and conventional rules which are binding on civilized states in their intercourse with each other ነው። እንግዲህ እርስ በርሳቸው ያለውን የመገናኘት ሕግ ነው የሚይዘው፣ በግንኙነታቸው የሚኖራቸውን ሕግ ማለት ነው ራይት። ወይም ግንኙነታቸው የሚጠብቅ ሕግ ነው ማለት ነው። So liberalism argue that international law offer mechanisms by which cooperates among states is made possible ነው። እነዚህ ኮፕሬት ኢንተርናሽናል ላው ምንድን ነው? እነዚህ ሀገሮች በአንድ ላይ ኮፕሬት እንዲያደርጉ የሚያደርግ ነው ማለት ነው። በአንድ ላይ እንዲሰሩ፣ በአንድ ላይ ራሳቸው እንዲጠብቁ ምናምን የሚያደርግ ሲስተም መፍጠር ነው ማለት ነው ዋናው። It provides normative framework for political discourse among members of the international system። ኖርማቲቭ የሆነ ፍሬምወርክ ይሰጣል ራይት። ኖርማቲቭ የሆነ ፍሬምወርክ ይሰጣል፣ ልክ እንደ መተዳደሪያ የሆነ ሕግ ማለት ነው ይሰጣል ማለት ነው። So the purpose of international law is those to regulate the conduct of government and the behavior of individuals within state ነው። ይህ ዋናው ዓላማው የኢንተርናሽናል ላው ምንድን ነው? ሬጉሌት ዘ ኮንዳክት ኦፍ ገቨርንመንት ነው። የገቨርንመንት የመንግስት ኮንዳክት ባህሪውን ሬጉሌት ማድረግ ራይት። በምኖች በሀገሮች መካከል ያለውን ግንኙነት ሬጉሌት ማድረግ፣ አሪፍ ሙድ ላይ በጥሩ ሁኔታ እንዲገናኙ የሚያደርግ ኮንዳክት መፍጠር ማለት ነው ባህሪያቸውን። States are the subject of international laws in the sense that they are in principle obligated to implement the decisions of international tribunals or courts። እንግዲህ ስቴት ምንላቸው ምንድን ነው? የኢንተርናሽናል ሪሌሽን ምን ናቸው? ወይም ኢንተርናሽናል ላው ሳብጀክት ናቸው ራይት። ሶ in the sense that the principles obligated to implement እንግዲህ ፕሪንሲፕሎች ምንድን ነው? እነዚህ አገሮች እዚያን ውሳኔ እንዲከተሉ ያስገድዳቸዋል ማለት ነው። እነዚህና ስቴቶችን ኢንተርናሽናል ላው ማለት ነው ዓለም አቀፋዊ ሕጉ እነዛን ሀገሮች ምን ያደርጋቸዋል ማለት ነው? ያስገድዳቸዋል ማለት ነው። ያንን ሕግ እንዲያከብሩ በፕሪንሲፕል ነው። ላው አይደል? ላው ግዴታ አይደለም፣ ግን የሆነ ልክ እንደ ፕሪንሲፕል ነው ራይት፣ እንደ ፕሪንሲፕል ማለት ነው። ሶ
So international law provides the normative framework for political discourse among numbers of or members of the international systems ነው። እንግዲህ ፍሬምወርክ ነው የሚሰጠው ይሄ ኖርማቲቭ ምንለው ማለት ነው። ኢንተርናሽናል ላው ኖርማቲቭ የሆነ ፍሬምወርክ። ኖርማቲቭ ማለት ብናረገው በጣም አሪፍ የሆነ ባናረገው ግን ምንድነው ከፍተኛ ጉዳት የሌለው እንደማለት ነው። ኖርማቲቭ የሆነ ኖርማል ነው። ቢጥሱትም ስቴቶች ምንድነው ኖርማል ነው። ለምሳሌ አንድን ኖርማቲቭ የሆነ ፍሬምወርክ ማለት የሆነ ኖርማል የሆነ የመተዳደሪያ ህግ ጀስት ያን ልክ እንደ ፕሪንሲፕል ማለት ነው። ብትከተለው ይጠቅምሃል ወይም ሰላም ያመጣል፣ ባትከተለው ደግሞ ምንም የሚያመጣው ነገር የለም ማለት ነው። ለምሳሌ ኢንተርናሽናል ላው ምንድነው ኖርማቲቭ የሆነ ፍሬምወርክ ነው የሚሰጥ ለሀገሮች ለስቴቶች ኖርማቲቭ የሆነ ፍሬምወርክ ነው የሚሰጥ ወይም ፕሪንሲፕል ነው ማለት። ለምሳሌ በዓለም አቀፍ ኢንተርናሽናል ላው የሆነ ላው ይመጣ አሜሪካ ወይም አልቀበልም ብትል ያን ህግ ምን ኖርማል ነው በቃ ምንም አልቀበላለች ነው። የሚያስገድድ ነገር የለም። ማንንም ያስገድዳትም። ኢንተርናሽናል ላው አናርቺክ ነው ብለናል። ኖርማቲቭ ነው። እዚህ ኖርማቲቭ የሆነ ፍሬምወርክ ነው የሚሰጥ የሚለው ለዛ ነው እንጂ so the framework does not guarantee consensus ነው። ይሄ ምንድነው ፍሬምወርኩ ምንድነው ስምምነቱ አያስተማምንም ማለት ነው። አስተማማኝ አይደለም። ምክንያቱም ፓወርፉል የሆነች ስቴት አልቀበልም ብትል ራስ መብቷ ነው ማለት ነው። right so but it does not foster the discourse and participation needed to provide conceptual clarity in developing legal obligation and gaining their acceptance ግን ያንን አልቀበልም ካለች ወይም ያን ነገር ማያከብሩ ከሆነ ምንድነው በሀገሮች ዘንድ አለመተማመን ይፈጥራል። እንዲሁ ደግሞ ፓርቲሲፔሽናቸውን ለምሳሌ ኢትዮጵያ የሆነ ህግ አልቀበልም ብትል በዓለም የሆነ ህግ ወጥቶ አልቀበልም ብትል መብቷ ነው። ነገር ግን ከዛ ነገር እንዳትሳተፍ ማገድ ይችላሉ ማለት ነው። right ከዛ ማህበር ውስጥ እንዳትሳተፍ ለምሳሌ ሌግ ኦፍ ኔሽን ወይም የዓለም ድርጅት የሚያወጣው ህግ ኢትዮጵያ አልከተልም ብትል መብቷ ነው። ግን ከብዙ ነገሮች እንዳትሳተፍ ወይም ብቻዋን እንድችል ትገደዳለች። ያን ነገር መቋቋም ታቃታት ግዴታ ትቀበላለች ነው እንጂ ጀስት እዚህ ጋር ልክ እንደ ዶሜስቲክ ላው ግዴታ አይደለም። ያን ነገር ማክበር ግዴታ አይደለም ማለት ነው። ምክንያቱም ኢንተርናሽናል ላው ብዙ ጊዜ እንዳልነው አናርቺክ ነው። ስለዚህ በሌሎች ሀገሮች ተቀባይነት እንዳይኖራቸው ያደርጋል ነው እንጂ ሌላ ነገር የለውም ይሄ ፍሬምወርኩ ማለት ነው። ሶ ኢንተርናሽናል ላው ፐርፎርምስ ቱ ዲፈረንት ፋንክሽንስ ነው። እንግዲህ ኢንተርናሽናል ላው የምንለው ሁለት ፋንክሽኖችን ይሰጣል። the first one is provide mechanisms for cross border interaction ነው ወይም የኦፕሬቲንግ ሲስተም ኦፍ ኢንተርናሽናል ላው ነው። ወይ እነዚህ ክሮስ ቦርደር ከሀገር አቋራጭ የሆኑ ግንኙነቶችን ኢንተራክሽኖችን ምን ይሰጣል? ፕሮቫይድ ሜካኒዝም ነው። ዘዴዎችን ይሰጣል። ወይም እንዴት ኦፕሬት ማድረግ እንዴት መገናኘት እንዳለባቸው እንዴት ያን ፎሬን ፖሊሲ ማካሄድ እንዳለባቸው ምን ያደርጋቸው ሜካኒዝም ይሰጣቸዋል። ፕሮቫይድ ያደርጋቸዋል ማለት ነው። ሂንት ይሰጣቸዋል ማለት ነው። ያግዛቸዋል ማለት ነው። እንዴት ኦፕሬት እንደሚያደርጉ ሲስተሞችን ያመቻቻል ማለት ነው። the other one is to shape the value and goals these interactions are pursuing ነው። እዚህ ጋር ደግሞ ምን አይነት ቫልዩ ነው ወይም ጎል ነው ፐርሲው የምናደርግ የሚለውን ነገር ሼፕ ያደርጋል ማለት ነው። it is a normative system of international law. So the legal standing of international law is a contentious issue among scholars ነው። so there are three competing view on these matters ነው። እንግዲህ ሶስት ኮምፒት የሚያደርጉ ነገሮች አሉ ማለት ነው። ኢንተርናሽናል ላው ኮምፒቲንግ ላይ ማለት ነው። ኮምፒት በምናደርግበት ጊዜ the first one is international law is not law at all but branch of international morality። እንግዲህ ሶስት አይነት ቪዎች አሉ። ኮምፒቲንግ ቪው እይታዎች ማለት ነው። እይታ ናቸው እነዚህ ግዴታ አይደሉም። እይታ ሶስት አይነት እይታ አለ ማለት ነው። ኢንተርናሽናል ላውን በሶስት አይነት ሲያዩት የመጀመሪያዎች ምን አሉ? ኢንተርናሽናል ላው ኢዝ ኖት ላው ህግ አይደለም። ኢንተርናሽናል ላው የምንለው ነገር ህግ አይደለም። ነገር ግን ምንድነው? ብራንች ኦፍ ኢንተርናሽናል ሞራሊቲ የኢንተርናሽናል ሞራሊቲ ግን አንዱ አካል ነው ብለው ያምናሉ። ሌሎች ደግሞ ምን ይላሉ? ኢንተርናሽናል ላው ኢት ኢዝ ዋት ኤ ላው ኢን ኦል ሴንስ ኦፍ ዘ ተርም ነው ህግ ነው ነው የሚሉት። ሌሎች ደግሞ ልክ እንደ ፒውር ህግ ነው የሚሉት። ሌሎች ደግሞ ምን ይላሉ መሰላችሁ? ኢት ኢዝ ኤ ማተር ኦፍ ዲፊኒሽን የሚለው እንደ ሁኔታው እንደ ትርጉሙ ይለያያል ይላሉ ሶስተኛዎች።
ስለዚህ ሶስት አይነት እይታዎች እንዳሉ እዚህ ጋር መያዝ አለባቸው። ፖይንት ኦፍ ቪው ናቸው እነዚህ፣ ኮምፔቲንግ ቪው ናቸው እነዚህ። ሶስት አይነት ሌላ ነገር ሳይሆኑ ሶስት አይነት እይታ ናቸው፣ ሌላ ነገር የለውም። አንዳንዶቹ ምን ይላሉ? ኢንተርናሽናል ላው የምንለው ነገር ምንድነው? ህግ አይደለም፣ ግን ምንድነው? ኢንተርናሽናል የሆነ ሞራሊቲ ብራንች ኦፍ ኢንተርናሽናል ሞራሊቲ ነው። የሆነ ሞራሊቲ ነገር ነው፣ ለዓለም አቀፍ የሆነ እንደ ሞራሊቲ አይነት ነገር ነው። ሞራሊቲ ነገር ነው እንጂ ሌላ ነገር ህግ አይደለም ብለው ያምናሉ። አንዳንዶች ደግሞ ህግ ነው ብለው ያምናሉ። በጣም ህግ ነው ይላሉ። አንዳንዶች ደግሞ ምን ይላሉ? ማተር ኦፍ ዲፊኒሽን እንደ ትርጉሙ ይለያያል ይላሉ ማለት ነው። So as a result, the operating systems of international law function in some way as a constituted does in domestic legal system and not as a law proper. እንግዲህ በኦፕሬቲንግ ሲስተም ኦፍ ኢንተርናሽናል ላው ስናየው አንዳንዴ ልክ እንደ ምንድን ነው ኢን ሰም ዌይ አስ ኤ ኮንስቲቱሽን፣ አንዳንዴ እንደ ኮንስቲቱሽን እንጠቀመዋለን ማለት ነው። ኢንተርናሽናል ላው ዳዝ ኢን ዶሜስቲክ ማለት ይቅርታ አስ ኤ ሪዛልት ዘ ኦፕሬቲንግ ሲስተም ኦፍ ኢንተርናሽናል ላው ፋንክሽን ኢን ሰም ዌይ አስ ኤ ኮንስቲቱሽን ዳዝ ኢን ኤ ዶሜስቲክ ሌጋል ሲስተም ኤንድ ኖት አስ ኤ ላው ፕሮፐር። ይህ ማለት አንዳንዴ የኦፕሬቲንግ ሲስተም ኦፍ ኢንተርናሽናል ላውን የኢንተርናሽናል ላው አሰራሩን አንዳንዴ እንደ ህግ እንደ ኮንስቲቱሽን እንጠቀመዋለን። ልክ ኮንስቲቱሽን ማለት ዶሜስቲክ ላው እንደሚጠቀመው ማለት ነው። ነገር ግን ምንድን ነው ኢትስ ኖት ኤ ላው ፕሮፐር ነው፣ ግዴታ ህግ ግን አይደለም ነው። አንዳንዴ እንጠቀመዋለን እንደ ኮንስቲቱሽን፣ ነገር ግን ግዴታ አይደለም ማለት ነው። ምክንያቱም አሁን እዚህ ዶሜስቲክ ላይ ልክ እንደ ላው ፕሮፐር ነው የምንጠቀመው ራይት። ግን እዚህ ኢንተርናሽናል ላው የምንለውን አንዳንዴ እንደ ኮንስቲቱሽን ልንጠቀመው እንችላለን፣ ግን አስገዳጅ አይደለም። ይህ ማለት ምን ማለት መሰላችሁ? It does nothing beyond setting out consensus of its consistent actors on distributions of authority, right, and the responsibility for governance within the international system. ይህ ምንድን ነው? ምንም የሚሰጠው ጥቅም የለም። ምን ከመስጠት ውጭ እነዚህ ስምምነቶች እንዲካሄዱ የተለያየ የስልጣን ክፍፍሎች እንዲኖሩ ማለት እንዲኖሩ በአክተሮች ማለት ነው፣ በተዋናኞች መብታቸውን ኃላፊነታቸውን እንትን እንዲሉ ከማድረግ ውጭ ምንም ሌላ የሚሰጠው ጥቅም የለም ብለው ያምናሉ። ይሄ ምንድነው የእንትን ማለት የኢንተርናሽናል ላው እና የዶሜስቲክ ላው ልዩነት ነው ማለት ነው። እንግዲህ በሚቀጥለው ቪዲዮ ደግሞ ሪያሊዝም የሚለው እናያለን ማለት ነው። ሪያሊዝም የሚለው እናያለን። ይሁን በአንድ ቪዲዮ እናያለን ማለት ነው። ዘስ ኔክስት ስትራክቸራሊዝም፣ ማርክሲዝም ሚሎች ሁሉንም እናያለን። ግን እናንተ ደግሞ ቢያንስ ላይክ፣ ሰብስክራይብ፣ ሼር በማድረግ ይህን ቻናል እንድትደግፉ ስል በአክብሮት ጠይቃለሁ። እና ደግሞ ኮሜንት ላይ ሳስረዳ ያልተመቻችሁ ነገር ካለ፣ አንዳንድ መሻሻል ያለበት ነገር ካለ ኮሜንት ላይ ቢጽፉልኝ